ቃል ላሳያችሁ። ያዕቆብ የሚለውን ቃል ያዕቆብ ምዕራፍ 1 ቁጥር 16 እና 17 ላይ ወንድሞች ሆይ ምን አትበሉ ነው የሚለው? አትታለሉ። ምንድን ነው መታለል? ያዕቆብ ምን እያለ ነው? መታለልስ ምንድን ነው? እንደዚህ ይላል፣ የተወደዳችሁ ወንድሞች ሆይ አትታለሉ። በጎ ስጦታ ፍጹም በረከት ሁሉ ከላይ ከሰማያት ከብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለም። ቁጥር 16 የተወደዳችሁ ምኖች ነው የሚለው? ወንድሞች ሆይ ምን አትበሉ? አትታለሉ። በክርስትና ውስጥ ይሄ ቃል የያዕቆብ ቃል ብቻ አይደለም። ጳውሎስም ቆሮንቶስ ላይ፣ ኤፌሶን ላይ ወንድሞች ሆይ አትታለሉ፣ ማንም ሰው በስጋው ስለሚሰራው ኃጢአት በደል እንዲህ እንዲህ የሚያደርጉ የእግዚአብሔርን መንግስት ምን አይሉም ይላል? አይወርሱም። በፍጹም ምን አትበሉ ይላል? አትታለሉ። ከእንደገና ያዕቆብ ይመጣና የተወደዳችሁ ወንድሞች ሆይ ምን አትበሉ? አትታለሉ። ወገኖቼ መንፈሳዊ ህይወት ውስጥ መታችሁ መንፈሳዊ ዓለም ላይ ደግሞ በዚህ በፍጥረታዊ ዓለም ላይ ሁናችሁ ስትኖሩ መንፈሳዊውን ዓለም በፍጹም አሁን ያዕቆብ በሚለው ጉዳይ ላይ ከተታለላችሁ ከድካምና ከመሮጥ ከራሳችሁ ድካም ውጪ ነገ የምትቆጥሩት ትርፍ አይኖራችሁም። ወይም ክርስቲያን መሆናችሁና ክርስቲያን አለመሆናችሁ በእናንተ ህይወት ትርጉም ያለው ለውጥ አያመጣላችሁም። አንዳንድ ሰዎች በጌታ መሆናቸው አለመሆናቸው ትርጉም ያለው ለውጥ ያጡበታል። ምክንያቱ አንድ ነው፣ በሆነ ጉዳይ ላይ ታለዋል። ለዛ ነው መጽሐፍ በፍጹም ወንድሞች ሆይ አትታለሉ ብሎ የሚሰብከው። ይሄ ስለ አሕዛብ የተነገረ አይደለም። ይሄ በቤተ ክርስቲያን መንፈስ ቅዱስ ተሞልተናል፣ ከእግዚአብሔር ተወልደናል፣ እግዚአብሔር ከእኛ ጋር አሉ ለሚሉ ወንድሞች የተላከው መልእክት ይሄን ነው። በፍጹም ምን አትበሉ የሚል ነው፣ አትታለሉ። እዚህ ጉዳይ ላይ ከተታለላችሁ ከመንፈስ የሆነው ረድኤት፣ ከመንፈስ የሆነው አቅርቦት፣ ከመንፈስ የሆነው እንቅስቃሴ በሕይወታችሁ ይቆምና ሕይወታችሁ በራሳችሁ እጅ ላይ ይቀመጣል። በባለፈው እርግማንና በረከትን ሳስተምር በረከት በእግዚአብሔር አቅርቦት መሞላት ነው። እርግማን በራስ መኖር ነው። ባለመታዘዝ ምክንያት በአዳምና በእግዚአብሔር መካከል የሚለይ ኃጢአት ሲገባ እግዚአብሔር አዳምን ያለው ከዚህ በኋላ ጥረህ ግረህ በወዝላብ እንጀራህን ምን ትላለህ? ትበላለህ። በሌላ አማርኛ በራስ ትኖራለህ፣ እኔ አላቀርብም እያለው ነው። ከእኔ ጋር ያለህ ሊንክ ምን ብሏል? ተቋርጧል እያለ ነው። ያንተ ህይወት፣ ያንተ እንጀራ፣ ያንተ ሰርቫይቫል በዚህ ምድር ራስ ፈልገህ ነው የምትበላው። ለምን? ዘፍጥረት ምዕራፍ 2 ላይ ሰው ምድርን ይጠብቅና ያለማት ዘንድ እግዚአብሔር በኤደን ገነት ምን አለው? አስቀመጠው። እግዚአብሔርም አምላክ በኤደን ገነት ካሉት ፍሬዎች በሙሉ እንዲበላ ለሰው ሰጠው። መልካምና ክፉን ከሚያሳውቀው ከእሱ ዛፍ አትብላ፣ አትንካው፣ በበላህም ጊዜ ሞትን ምን ትላለህ? ትሞታለህ። ኦልሬዲ እግዚአብሔር የሚበላውን ሰጥቶት ነበረ። መጀመሪያ ፕሮቫይድ አድርጓል። እግዚአብሔር ብላ ብሎ ሰጥቶታል። እሱም ብቻ አይደለም፣ እንስሶችን በሙሉ ደግሞ ሰበሰበና የምድር አለምላሚውን ሳሩን ብሉ ብሎ ደግሞ ለአንበሳውም፣ ለፍየሉም፣ ለቀበሮውም፣ ለነብሩም፣ ለበጉም ሁሉ የሚበሉትን እግዚአብሔር አምላክ ምን አላቸው? ሰጣቸው። በኃጢአት ምክንያት ግን የህይወት ስርዓቱ ሲዛባ የተፈጠረው ምንድን ነው ሲባል አንበሳው እንጀራውን ፍለጋ ያገኘውን አብሮ ሲኖር የነበረውን ፍየል መብላት ጀመረ። ሰውም በራሱ መኖር ጀመረ። ይሄ እርግማን ነው። እርግማን ነው ያመጣው። እግዚአብሔር በበረከት ትኖሩ ዘንድ በባለፈው ምናል አባታቸው ስለሆንኩ ለልጆቼ ምን እላለሁ ነው ያለው? አቀርብላችኋለሁ ነው ያለው። አሁን እኔ ላሳያችሁ ያዕቆብ የሚለው ወንድሞች ሆይ በፍጹም በዚህ ጉዳይ ምን አትበሉ አትታለሉ ይልና ቀጥሎ 17 ላይ መልካም ስጦታ ፍጹም በረከት ከላይ ነው ይላል።
አደለ? ቃሉ እንደዛ አይደለም የሚለው? መልካም ስጦታ ፍጹም የሆነው በረከት ከላይ ከብርሃናት አባት ወደ እናንተ ምን ይላሉ ነው የሚለው? ይወርዳሉ። ምናልባት አሕዛብ ከላይ የሚባል ነገር ከቤቱ በላይ ያለ ጣራ ሊሆን ይችላል። ለእናንተ መጽሐፍ የሚለው ለሕይወታችሁ በምትኖሩበት ዘመን ሁሉ ከላይ ወደ እናንተ የሚወርድ ነገር አለ ነው የመጽሐፍ ትምህርት። ከላይ ወደ ታች ይወርዳል። መታለል ታዲያ ምንድን ነው ሲባል፣ አትታለሉ። የተታለለ ሰው ምንድን ነው የሚሆነው ሲል፣ ምን አይነት ሰው ስለሆናችሁ ነው ሰዎች የተታለሉ የሆኑት? የተታለለ የሆኑት መልካሙን ስጦታ ፍጹሙን በረከት ከሰው የሚፈልጉ ከምድር የሚፈልጉ በድግሪያቸው ውስጥ የሚፈልጉ በጥበባቸው በኔትወርካቸው በተቀመጡበት ወንበር አለ ብለው መልካሙን ከምድር የሚፈልጉትን ነው ያዕቆብ ቀደም ብሎ ሲጽፍ፣ ወንድሞች ሆይ አትታለሉ፣ መልካምና ፍጹም የሆነው ነገር ከየት ነው ነው የሚለው? ከሰማይ ወደ እናንተ የሚመጣ እንጂ በመሮጥ ብዛት፣ በመሄድ ብዛት፣ በመስራት ብዛት፣ በመውጣት በመግባት ብዛት፣ በመማር ብዛት ወይም ደግሞ ተጋድሎ የሆነ ወንበር በመያዝ የሚገኝ አይደለም። መልካሙ በዚህ መንገድ ይገኛል ብሎ የሚሄደው ያ ክርስቲያን ታሏል ወገኖቼ። እኔ እንደዚህ ብዬ ልንገራችሁ፣ ሹመት ቢሆን መጽሐፍ ቅዱሳችሁ ምንድን ነው ከየት ነው ነው የሚለው? ስልጣን እንኳን ከእግዚአብሔር ዘንድ ካልሆነ ምን አይልም? አይገኝም። ትዳር እንኳን ከላይ ካልሆነ ምን አይልም? አይገኝም። በረከት ቢባል ከላይ ካልሆነ አይገኝም። ዘመን፣ እድሜ፣ ጤንነት በቀናችሁ ላይ አንዲት ፍራክሽን ኦፍ ሰከንድ ቢሆን ከላይ ከሆነ ስጦታ እንጂ የሚመጣው ከታች በሆነ ብልጠት፣ ከታች በሆነ ሩጫ፣ ከታች በሆነ ፍለጋ፣ ከታች በሆነ ድካም አይገኝም። ዛሬ ሰዎች ወገኖቼ በረከታቸው እዚህ ምድር ውስጥ ያለ መስሏቸው ይደክማሉ፣ ይታተራሉ፣ ይተጋሉ፣ ይሮጣሉ፣ ግን አንተ ደርሰ ጨርስ ስትመለስ ሂደህ ስታገኛቸው እዛው ቦታ ናቸው። ነገራቸው ሊቀየር አይችልም። እንደዚህ አይነት ክርስቲያኖች መጽሐፍ የሚለው ተታለዋል ነው የሚለው። አትታለሉ ያለው ነገሩ ምድር ውስጥ የለም። እስኪ አጠገባቸው ያለውን ሰው ያንተ ነገር በሉት፣ ምድር ጋር የለም በሉት። ሰዎች ወገኖቼ የሆነ ወንበር ለማግኘት አሽቃብጠው ወር ያቀብለው ምናምን የለም እዚህ ውስጥ። እናንተ ክርስቲያኖች ናችሁ። የእናንተ ነገር ከላይ ነው የሚመጣው። ለዚህ ነው መጽሐፍ አትታለሉ፣ የእናንተ ነገር ከላይ ከብርሃናት አባት መልካም ስጦታ ፍጹም የሆነ በረከት አለ፣ ወደ እናንተ ምን ይላል ነው የሚለው? ይወርዳል። ሰው አይደለም የሚሰጥ፣ ጓደኛ አይደለም የሚሰጥ፣ ኔትወርክ አይደለም የሚሰጥ፣ አገር አይደለም ያንን የምሰጥ። ከላይ ከተወሰነ ማንም ከታች አይከለክልም። ከላይ ከተለቀቀ ምድር እምቢ አትልም። ከላይ ከወረደ ሁሉ ካንተ ጋር አብሮ ይሰራል። ለዛ ነው ክርስቲያን ወደ ታች አቀርቅሮ አይደለም ነገሩ ያለው። ወዴት ነው? ከላይ ነው። ያዕቆብ ያለው የእናንተ ነገር ከላይ ነው፣ ከታች ነው ብላችሁ ካሰባችሁ ወንድሞች ሆይ ምን ብላችኋል? ተጣላችኋል። ሰው ነገር ከታች ያለ መስሎት እየዳከረ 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 እኔ ብዙ ሰው አውቃለሁ ዳክረው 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 አንዳንዱን እያወቅኩም ዳክሮ ይጨርስ ብዬ ተዋለሁ። ዳክሮ ዳክሮ ሲደክመው እና ላሳየ እግዚአብሔርን እጅ ጭነት ነግረው ሲሄድ ቅይር ይላል። አየ ነገሩ በጣም እዚህ ምድር ያለ መስሎት ነው። የእሱ ነገር እዛ ሰው ጋር ያለ መስሎት፣ የእሱ ከፍታ ሰዎች ጋር ያለ መስሎት፣ የእሱ በረከት የሆነ ብልጠት ውስጥ ያለ መስሎት፣ የእሱ መከናወን የሆነች ነገር ውስጥ ያለች መስሎት፣ እንጅራቱን እዛ ይቆላል፣ እዛ ያስመስላል፣ እዚህ ክርስቲያን ይሆናል፣ እዛ አሕዛብ ይሆናል። ምን ለማግኘት? ነገሩ እዚህ ያለ መስሎት ነው። ለዛ ነው መጽሐፍ ነገራቸው በዚህ አለ ብለው የእኛ ነገር በዚህ ውስጥ ነው ብለው ያመኑ ተታለዋል ነው የሚለው። ለዛ ነው የእናንተ ነገር በላይ በሰማይ በብርሃናት አባት ዘንድ የሚወርድ መልካም ስጦታ ፍጹም የሆነ በረከት አለ ነው ያዕቆብ የሚለው። ከላይ የሚወርድ ነው የእናንተ ጉዳይ።
መቼ የኔ ነገር ከላይ ይወርዳል ብሎ የሚያምን ሰው ብልጠት አይጠቀምም። ከላይ ካለው ጋር ህብረት ነው የሚያደርገው። የኔ ነገር ከላይ ነው ብሎ የሚያምን ሰው ለማሳመን አይዳክርም፣ ብልጠት አይጠቀምም፣ ሽሩድ የሆነ አካሄድ አይሄድም። የኔ ነገር ከላይ ነው ብሎ ያመነ ሰው አካሄዱ እንዴት ነው ብትሉ፣ አካሄዱ ከሰማይ ጋር ነው። ሰማይ እረኛ እያለህ አግኝቶ ከሾመ ማንም አይቀይረውም። የምድር ሰዎች ቢያብሩ ቢተባበሩ፣ ብሔራችን አይደለም ቢሉ፣ ቋንቋችን አይናገርም ቢሉ አያስቀሩትም። መጽሐፍ መልካም ስጦታ ፍጹም የሆነው በረከት ከየት ነው? ከላይ ከብርሃናት አባት ወደ እናንተ ምን የሚል ነው? የሚወርድ ነው። ለዚህ ነው የምንሰበሰበው እዚህ፣ ለዚህ ነው የምንጸለየው እዚህ፣ ለዚህ ነው እዚህ እየጾምን እየጸለይን ፊቱን የምንፈልገው። የእኛ ነገር ከሰዎች ጋር አይደለም ያለው። የእኛ ነገር በሰይጣን እጅ አይደለም ያለው። የእኛ ነገር በፖለቲከኞች እጅ አይደለም ያለው። የእኛ ነገር በሰማይ እጅ ነው ያለው። ያዕቆብ ሲመክር አትታለሉ። አንዳንዶቻችሁ ምናልባት ዘመናችሁን ከጨረሳችሁ በኋላ ይሄ ትምህርት እንዳይገባችሁ፣ በራስ መንገድ ሂደህ ሁሉንም ስታጣው መሽቶብህ እንዳይሆን ይሄን ቃል የምትረዳው፣ ሳይመሽብህ እንዲሆን ነው የምነግርህ። የእናንተ ነገር ከሰማይ ጋር እንዳለ ወቁ። ሰማዩ ዝም ካለ አሽቃበቅ አሽቃበጡል፣ ዘለልክ ፈረጥክ ዝም ነው። ሰማዩ ደግሞ ለቅቅ ያለው ካለ ያገኘህ ሁሉ ይሰጥሃል፣ ያገኘኸው በር ሁሉ ይከፈትልሃል። ነገርህ የሚገናኘው ከቁሱ ጋር አይደለም፣ ከሰማያዊው ጋር ነው። እስኪ የኔ ነገር ከሰማይ ጋር ነው በሉ ባካችሁ። እስኪ አንድ ጥቅስ ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 27 ምን ይላል? ዮሐንስም ሲመልስ እንዲህ አላቸው ይላል መጽሐፍ፣ በላይ ያለው አባታችሁ አለ፣ እሱ ካልፈቀደ በምድር አንዲቷ ጸጉራችሁ እንኳን ካለ ሰማይ ፈቃድ ምን አትልም አትወድቅም። ጌታ እኮ ነው ያስተማረው። ሁለት ድንቢጥ በአንድ ዲናር ይሸጣሉ አለ፣ ድንቢጡ እንኳን ሰማይ ካልፈቀደ እንዲሁ ምን አይልም አይወድቅም አይሞትም። እናንተ ከነዚህ ድንቢጦች ለእግዚአብሔር ትበልጣላችሁ። ጸጉራችሁ እንኳን ምን ያለ ነው? የተቆጠረ ነው። ከጸጉራችሁ አንዲት እንኳን ሰማይ ምን ካላለ ካልፈቀደ በምድር ላይ ምን አትልም አለ አትወድቅም። እንደዚህ ይላል ዮሐንስም ሲመልስ ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ነገር ሊቀበል አይችልም። ደግሜ ላንብብላችሁ። ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ነገር ሊቀበል ምን አይልም አይችልም። ከላይ ከፍ ብሎ ያለው ታሪኩ እንደዚህ ነው። አንተ የእግዚአብሔር በግ ብለህ መስክረህ ያጠመከው ኢየሱስ በዮርዳኖስ በዛኛው ማዶ ውሃ ጥምቀት እያጠመቀ ነው አሉት። በሌላ አማርኛ በአንተ ጥሪ፣ በአንተ ኮሊንግ፣ በአንተ አገልግሎት ውስጥ መጥቷል። ምናልባት ወሬ አቃባዮች እንዲጣሉም ይሆናል ያመጡት፣ የሆነ ክፉ ቃል እንዲናገርበትም ይሆናል ያመጡት። እንደዚህ አላቸው ዮሐንስ፣ ማንም ሰው ከላይ ካልተሰጠው በታች በምድር አንዳች ነገር ሊያደርግ ምን አይልም አይችልም። ከየት ካልተሰጠው? ከላይ ካልተሰጠው። ከሰው ተኮርጆ የሚሆን አይደለም መንፈሳዊ ነገር። ሰዎች አበረታተዋችሁ የሚሆን አይደለም መንፈሳዊ ነገር። አይዞ ባይ ስላለ የሚሆን አይደለም መንፈሳዊ ነገር። መንፈሳዊ ነገር ከላይ የሚሰጥ ነገር ነው። መልካም ስጦታ ከላይ የሚሰጥ ነገር ነው። ፍጹም የሆነ በረከት ከምድር የሚገኝ አይደለም፣ ከላይ ምን የሚል ነገር ነው? የሚሰጥ ነገር ነው። እስኪ አጠገባችሁ ያለውን እዚህ ምድር አትድከም በሉት፣ ያንተ ነገር በሉት በሰማይ እጅ ነው በሉት። ያዕቆብ አትታለሉ፣ የእናንተ ነገር ከየት ነው? ከሰማይ ነው። አትታለሉ፣ በረከት ያለው የእናንተ በረከት ከየት ነው? ከሰማይም ወደ ታች የሚመጣ ነው።
አትታለሉ። ፍጹም ስጦታ ከሰማይ ነው ለእናንተ የሚመጣው። ፍጹም የሆነ በረከት ከየት ነው? የእናንተ ከሰማይ ነው። መክብብ ላይ እንሂድ። ለሰው ከመብላትና ከመጠጣት በስራውም ከመርካት ሌላ የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደሚሰጥ አየሁ። ሰለሞን የሚለውን ስሙት። ሰው በዘመኑ ለሰው ከመብላትና ከመጠጣት በስራውም ከመርካት ሌላ የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ የሚሰጥ እንደሆነ ምን አልኩ ነው የሚለው? አየሁን። ስሙ የሰው ነገር መርምሩ። አሁን ከፍ ብላችሁ ሁለትን ስታነቡ ሞኝነትን መረመርኩ፣ እብደትን መረመርኩ፣ ሀብትን መረመርኩ፣ ደስታን መረመርኩ መረመርኩ ብሎ መርምሮ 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 አንድ ነገር ላይ ደረስኩ አለ። ያ የደረስኩበት የመጨረሻ መረዳት ሰው በሚኖርበት ዘመን መብል አለ፣ መጠጥ አለ፣ በስራው ደግሞ ምን ይለዋል አለ? ደስ ይለዋል። ግን ይሄ መብሉም መጠጡም በስራውም ራሱ እንዲደሰት የሚያደርገው ነገር ከእግዚአብሔር እጅ ሲመጣ አየሁኛል። ብልጥ ስለሆነ ሲያገኘው አየሁ አይልም። በጣም ታታሪ የሆኑ ሰዎች ሲያገኙ አየሁ አይልም። ከእግዚአብሔር እጅ የሚሰጥ እንደሆነ አየሁ። ቁጥር 25 ከእርሱ ዘንድ ካልሆነ ማን መብላትና መደሰትን ይችላል? የድሮው ነው ምን ይላል? ይኸውላችሁ ያለሱ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ያለሱ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ሰው ማን ነው? የእናንተ ነገር ረጅም እድሜ፣ አምስት አማካሪ ዶክተር ስላላችሁ የሚመጣ አይደለም፣ ከሱ የሚሰጥ ነው። በረከት በጣም ሯጭ ስለሆንክ፣ ብልጥ ስለሆንክ፣ ፖለቲከኛ ስለሆንክ የምታገኘው አይደለም። በረከት ከእርሱ ዘንድ የሚሰጥ ነው። ይህ ፖለቲከኛ አጭበርብሮ የበላው በረከት እኮ አይደለም። እሱ እርግማን ነው የሚባለው። በቢራ ራሱን እየሳተ ነው የሚያድረው። እሱ እርግማን ነው። የእግዚአብሔር በረከት በውስጡ ሐዘን ጸጸት የለበትም። እግዚአብሔር ሲባርክ የምታዝንበት አይደለም። ግን የሰማይ በረከት በረከት ማለት ፎቅ ሰርቆ መግዛት አይደለም። እርጉም ነው ሰውየውን ብታገኘው። በረከት ግን በሰው እጅ አይደለችም። ፍጹም በረከት ከሰማይ ወደ እናንተ የሚወረወር የሚሰጥ ነው። መልካም የሆነ ብዙ ስጦታ አለ። ልጅ ብትል፣ ትዳር ብትል፣ ጸጋ ብትል፣ መንፈስ መልካም ተብሎ የተጠራ ስጦታ ሁሉ ፓርላማ ገብታ አታገኘው። መልካም ስጦታ አገር ቀይራ አሜሪካ ገብታ አታገኘው። መልካም ስጦታ ሰይጣንን ወዳጅ አድርጋ አታገኘው። መልካም ስጦታ በሱ እጅ ነው። ዛሬ ለብዙዎቻችሁ አዳዲስ ነገር ይሁን። መልካም ከኔ ነው ካለ መልካም በመንገዳችሁ ይሁን። መለኮታዊ የሆነ አቅርበት በሱ ዘንድ ያለው ይሆነለ። በረከት ከእርሱ ዘንድ ያለው ይሆነለ። ማን ነው ያለሱ ተድላን የቀመሰ? ማን ነው ደስ ብሎ ተድላን የቀመሰ? ያለሱ ፈቃድስ የበላ ማን ነው አለ። በምድር አየው መረመርኩ። የሰው ልጅ በስጋ ዘመኑ ከሚበላው ከሚጠጣው በስራው ከመደሰት ውጭ ሌላ የለውም። ይሄም ከማን ነው የሚመጣው አለ? ከእርሱ እጅ ነው የሚመጣው። ያዕቆብ እንደዚህ አለ፣ ጥበብ የጎደለው አለ፣ እግዚአብሔርን ይጠይቅ ይሰጠዋል። ትዳር የሌለው ሰው አለ፣ እግዚአብሔርን ይጠይቅ ይሰጠዋል። በረከት በቤቱ ተትረፍርፎ ማየት የሚፈልግ ሰው አለ፣ በጣም ትጋት ይጨምር አይልም፣ እግዚአብሔርን ይጠይቅ ይሰጠዋል። ልጅ በቤታችሁ የለም፣ እግዚአብሔርን ጠይቁት ይሰጣችኋል። የእናንተ ነገር በዶክተር እጅ አይደለም፣ የእናንተ ነገር በሰማይ እጅ ነው። እዚህን የምንመጣው የምንዘለው የምንጮኸው የምንጸልየው መሄጃ አተን አይደለም። የእኛ ነገር በእሱ እጅ ስላለ ነው። የምንሄድበት የሆነ ሰፈር አተን አይደለም። ስንት ጥርስ የሚገጠጥበት ስፍራ አለ።
አየ እዛ ቀርተን እዚህ ምን መጣው የኛ ነገር በማን እጅ ነው በሱ እጅ ነው ረጅም እድሜ ነው የምትፈልጉት አምንም ኬሚስትሪ የለውም ረጅም እድሜ በሱ እጅ ነው መጽሐፍ ማን ነው ያለሱ ፈቃድ የበላ ተድላንስ ደስ ብሎ ተድላን የቀመሰ ማን ነው እርሱ ሳይሰጥ ማን ነው ዮሐንስ ምን አለ እሱ ነው ከላይ የተሰጠው በምድር ይገኛል ከላይ ያልተሰጠው ጮህም ዘለለም ፈረጠም ባዶ ነው ነገሩም ያልቀው የት ነው እላይ ነው እስኪ የኔ በረከት በሉት አንተ ነህ በሉት የኔ ሰላም በሉት አንተ ነህ በሉት የኔ አቅራቢ በሉት አንተ ነህ በሉት የኔ በሉ ረፍት በሉ አንተ ነህ በሉት እንደዚህ አለ ኢየሱስ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ላግዛችሁ ሸክም አላለም ወደ እኔ ኑ አይ ጊቭ እንግሊዘኛው አይ ጊቭ ዩ ሬስት እኔ ረፍትን ምን ልበላችሁ ልስጣችሁ ወገን ተሰዎች ይሁን ምድርም ዓለምም የሰው ልጅ የሚፈልግ እግዚአብሔር ለምን እንደሚፈልግ ታውቃላችሁ እግዚአብሔርም ፈልጉት ይላል አይደለ በህይወት ምን ትላላችሁ ትኖራላችሁ መጽሐፍ ቅዱስ እግዚአብሔርን ፈልጉ ለምን እንደምንፈልገው እግዚአብሔርን መፈለግ ውስጥ ማለት ነው ማንንም ድግሪም ዶክትሬትም ገንዘብም ጥበብም ወንበር ብትይዝ ወንበር የማይሰጥ ነገር እሱ እጅ አለ ያለ ለዛ ነው እሱን ፈልጉት እሱ ነው የሚሰጥ ለዛ ነው መጽሐፍ ፈልጉ ማንንም የለለው እጁ ላይ ያለ አንዴ እንደዚህ እንጀራውን ለማግኘት ብለ ከመትሮጥ እግዚአብሔር ለማግኘት ብትሮጥ እግዚአብሔር አንድ ቀን ዞር ብሎ በመድር ያለውን ሰጠው ቢለ አበቃ እንዴ ነው እኮ እግዚአብሔር ነገር ስትመጣ እንደ ድንገት ያደናቀፈ ድንጋይ ራሱ ዳይመንድ ይሆናል እንዴት ነው የሚሆነው እሱ ነው ያለው እንደ ድንገት ህልም ነው የሚመስልት ተኝተ ስትነቃ ሌላ ዓለም ውስጥ ነህ እግዚአብሔር ፌልም ማያደርግበት እግዚአብሔር በየትውልዱ መፈለግ በጣም እንደ ውድ ነገር የሚፈለግበት ምክንያት ማንንም ሊሰጠን የማይችለው ነገር በሱ እጅ ላይ አለ ዛስዋይ እግዚአብሔርን እንፈልገዋለን የዘላለም ህይወት ማን እጅ ላይ አለ እሱ እጅ ላይ እሱ ራሱ ስጦታ ነው ይዘላሉ ሰዎች በሃይማኖታቸው ይጾማሉ እንትን ይላሉ ራሳቸውን ያራቁታሉ ምን ያችን እኮ ስጦታውን ለማግኘት ነው ይደክማሉ እኔ የምላችሁ ነገራችሁ ምድር ውስጥ እንዳለ ሰው መስሏችሁ አትድከሙ ይብቃ ድካም የእናንተ ነገር በሰማይ እጅ ላይ ነው ያለው አሳያቸዋለሁ እግዚአብሔር ምን እንደሚያደርግ በቀር ተራውን ሰው ብድግ አድርጎ ላይ ሲያስቀምጥ ድግሬ እንዳይል ትምርቴ እንዳይል ብሄሬ እንዳትል አድርጎ ካመር ላይ አንስቶ ቤተ መንግስት ያስገባል ማን እግዚአብሔር ለዛ ነው መጽሐፋችሁ ወንጌል ያመላክታል ምንጩን ስልጣን ቢሆን ከላይ ሹመት ቢሆን ከላይ ጸጋ ቢሆን ከላይ በረከት ቢሆን ከላይ ረጅም እድሜ ቢሆን ከላይ ህይወት ቢሆን ከላይ ረፍት ቢሆን ከላይ ሰላም ቢሆን ከላይ እዛ ውስጥ ነው ነው የሚለ እዛ ውስጥ ነው ያለው ነው የሚለ እዚህ ያለ መስሎት ይባክናል ይባክናል ተውልድ ጥቁር ጸጉር የነበረው ነጭ ሆናል እዚሁ ይባክና እዚህ ያለ ብሎ ሰው ጋር አለ ብሎ ነግም የማጸናለ ነገሩ ያለው የት ነው እዛ ነው ያለው እዚህ ምድር አይደለም ነገሩ ያለው እዛ ውስጥ ነው ያለው አንድ ቀን ከዛ መልካሙ ያገኘ ቀን ያንተ አይደለም የትውልድ ኑሮ ይቀየራል ያንተ አይደለም ያገርህ እንቅስቃሴ እንኳን ይቀየራል አንድ ቀን እግዚአብሔር እንዲያደረገ እግዚአብሔር
ሳኦል ንጉሱ ነው ተቀብቶ ገና 2 አመቱ ሞት አየውና እግዚአብሔር ይሄን ንቀዋለዋል። እናቱም አባቱም ቤተሰብም የረሳው ሰው ምረበዳ ላይ ያለ ተጠርቶ መጣ ዳዊት የሚባል እግዚአብሔር በነብዩ በኩል ዘይት አፈሰሰና ከዚህ በኋላ አንተ እስራኤል ምንድነህ ንጉስ ነህ ዛ ቤተ መንግስት ሰው አለኩ ከላይ ከሰጠ ከላይ ከተሰጠ ወንድሞቹ አሙት እናተ ረሳች አባተ ወደደ ምንም ቫልዩ የለውም ተከተለ ሰው አልተከተለ ለውጥ የለውም ዋናው ከዛ መጥቷል ወይ ከዛ ከመጣ የጊዜ ጉዳይ ነው ወደ ወንበሩ ትገባለ ለዛ ነው ምነግር ህግ ከዚ ነው ስልጣን ከዚ ነው በረከት ከዚ ነው እዛ ውስጥ አይደለም ያሉት ከዚ ነው you are christian ወገኖች እናንተ ክርስቲያኖች ናችሁ እዛ ሲስተም ውስጥ አይደለም ሹመት ያለው እዚ ነው ወንድሞች ወይ ምን አትበሉ አትታለሉ ሌላ ቦታ ትፈልግ ነገሩ ያለው የት ነው ሰማይ ነው እስኪ ጅናንሳ እንደዚህ አርክ የኔ ነገር በለኝ ከሱ እጅ ጋር ይገናኛል በለኝ የኔ ነገር በሉ ከሰማይ ነው በሉ ከምድር አይደለም በሉ የኔ ነገር በሉ ከላይ ነው በሉ እኔ ዛሬ እንዲህ ላለው ከላይ ያለው ድምጽ ይሄ ነው በነገር ሁሉ ተፈታል ከላይ ያለው ድምጽ እንዲህ ነው ዛሬ ማንንም ሊያስቆምህም ሊቋቋምህም አይችልም ከላይ ያለው ድምጽ እንደዚህ ነው ዛሬ በበረከት ትራመዳለ ከላይ ያለው ድምጽ እንዲህ ነው ዛሬ እግዚአብሔር አይኖችን ያበራል በረከቱን ይጠቁማል እግዚአብሔር ያቀርብልሃል እግዚአብሔር እንግዳ ነገር ይሰጣል እግዚአብሔር ደጅን ከፍቶ ያስደንቃል እኔ እንደዚህ ብዬ ልንገራችሁ ከላይ የመጣውን ነገር ሰው የኔ ብልጠት ነው የኔ ጥረት ነው የኔ ሲስተም ነው ያለቀን ያጠዋል ከላይ የመጣ ነገር በላይ ያለውን ነው የሚገልጠው እግዚአብሔር ተራ ሰው ያለ መጥቶ ትንቢት ጠቅላይ ሚኒስተር ትሆናለህ ብሎ አስቀምጦ ብሔር ተሸክሞ ያስቀመጠ የመሰለ ቀን ታጠዋለህ መጠንቀቅ አለብህ ከታች ያለ ያወራው እሱ ነው ሰጠው ያለ እሱ ነው ማወቅ ያለብህ የሚያጸናህ እሱ ነው ቢቃወሙህም የሚያስገዛልህ ማን ነው እሱ ነው ገና ከታች ሲያነሳ አምጥቶ እዚያ ደርሳለሁ ብሎ ሲነግር በጣም ታታሪ ሰው ሁኜ በዲግሪ ላይ ማስተርስ በማስተርስ ላይ ፒኤችዲን ይዤ ታታሪ ነበርኩ ቀን እየሰራው ማታ እየተማርኩ ዘንድሮም የጅል ዘፈን ትዘፍናለህ እንዳንተ አይነት የሚጥሩ ሚሊዮን አሉ ግን አንተ ቦታ ላይ አልደረሱ አሁንም ነገር ያንተ ጉዳይ ሻንጣ ይዞ ሹሹሹ ጧት አጸልይ አታነብ አትመጣ ቸርች ነገሩ ድግሪ ውስጥ ያለ ይመስላል አንዳንድ ጊዜ ነገሩ ሰው እጅ ያለ ይመስላል ቢሮ በዛ በዚህ ትላለ በቋንቋ ታወራለ ትሯሯጣለ ወንበር ለማግኘት ወንድም የለም ያንተ ጉዳይ ዛ ሰው ካስወጣ ሰው ያወርዳል ሰው ካነሳ ሰው ይጥላል መነኝ ከዛ ከሰማይ ካልተሰጠው በስተቀር ማንንም በመድር አንዳች ነገር ሊያደርግ ምን አይልም ከየት ካልተሰጠው ከላይ ከሆነ እየተቃወሙም ይወዱሃል እየጠሉም ይገዙልሃል እያጉረመረሙም ካንተ አይለዩም እየነቀፉም አብረው ይጓዛሉ ከየት ከሆነ ከላይ እመኑኝ ወንበር ከላይ ነው ሹመት ከላይ ነው በረከት ከላይ ነው ጤንነት ከላይ ነው ረጅም እድሜ ከላይ ነው መትረፍረፍ ከላይ ነው ስጦታ ከላይ ነው መልካም ነገር ከላይ ነው በጎ ነገር ከላይ ነው ድንቅ ነገር ከላይ ነው እስኪ መጨረሻ ጅን ከፍ አድርግ በጌታ በኢየሱስ ስም መልካም ስጦታ በሰማይ እንዳላምናል እነዚህ ወራት ስጦታውን የምታይበት ይሆነል አሜን መልካም ስጦታ የምታቅፍበት ይሆነል አሜን ድንቅ በረከት የምታቅፍበት ይሆነል አሜን
አቅርቦትን የምታቅፍበት ይሆነል። መጽሐፍ እንዴ ወድጃለሁና አይደል እግዚአብሔር ላንድ ሰው በቅርብ መልካም ነገር ይሆናል። አሜን። ከሰው ዘንድ አይደለም ከሰማይ ዘንግ ይዘረጋለታል። ሰማይ በሚሰጠው ሞገስ በሩ ይሰፋል። አሜን። ሰማይ በሰጠው ሞገስ የማይቻሉ ነገሮችን ማድረግ ይጀምራል። አንተ ነህ የፈራሃቸው ቀድሞ ከሞገስ የተነሳ ይፈሩሃል። መጽሐፍም እንደሚል ታቃላችሁ ንጉስ ሳኦል እንኳን እያለ ይላል እስራኤልን ያስወጣና ያስገባ የነበረው ማን ነው? ዳዊት። እግዚአብሔር ከወንበሩ በፊት ከሹመቱ በፊት ከሆነ ነገር በፊት አንድ ሰው በብዙ ሰው ልብ ውስጥ ይገባል ቀድሞ። እኔ አሁንም ደግሜ ለአንድ ሰው እናገራለሁ ከላይ ነው ብለሃል ያንተ ጉዳይ ከብርሃናት አባት ነው የኔ ጉዳይ ብለሃል። እኔ በጌታ በኢየሱስ ስም እነዚህ በፊት ያሉ ወራት በርሱ ስጦታ የምትሞላበት በሱ መልካም በረከት የምትሞላበት የሱን እጅ የምታይበት ይሄ የሱ እጅ ነው የሚባልበት ይሄ የሱ ጣት ነው የሚባልበት እግዚአብሔር እንዲያደረከ የሚባልበት እግዚአብሔር እንደዚህ ሰራ የሚባልበት እግዚአብሔር በተገለጠ የሚባልበት ይሄ የእግዚአብሔር ነው የሚባልበት በስሙ ሆነ የሚባልበት እግዚአብሔር ሰጠኝ የሚባልበት እግዚአብሔር እንዳለው ፈጸመ የሚባልበት እንዲህ አይነት ነገር በመንገድ ላይ ይሆን በቤት ላይ ይሆን በነገር ላይ ይሆን ደግሜ ልንገር ያንተ ነገር ከላይ ነው። አሜን። ያንተ ነገር ከሰማይ ነው። አሜን። ብለሃል አሁንም። አሜን ብለኛል አሁን። አሁንም ሰው ያላዘጋጀውን ነገር ታገኛለህ። መለኮት ላንተ አዘጋጅቶት የነበረውን አባት አዘጋጅቶት የነበረውን እየተጓዝክ ታገኘዋለህ። እየጸለይክ ይወርድብሃል። መንገድ ላይ ተገጥሞ ታገኘዋለህ። ቤት ድረስ መጥቶ ታገኘዋለ። ቢሮ ድረስ መጥቶ ታገኘዋለ። መልካሙ ስጦታ ከየት ነው? ስጦታ ብቻ አይደለም መልካም። መልካም ታቃላችሁ 10 ብርም ስጦታ ነው 100ም ስጦታ ነው። የእግዚአብሔር ግን መልካም ይባላል። ከምታስበው በላይ ይሄ ነው እምነት ወገኖቼ። ይሄ ነው እምነት። እምነት የጠየቀው ይሄ ነው። የኔ ነገር ከላይ የሚመጣ ነው። ከላይ የሚወርድ ነው። ያገኘው ሁሉ ከሰማይ የተሰጠ ነው። ከላይ ከመጣ ወደ ላይም ተመልሶ የሚሄድ የለም አለ። ያገኘው ውድ ስጦታ እንኳን ኢየሱስ ከላይ የተሰጠ ነው። አሁን አብሮ ያለ መንፈስ ቅዱስ ከምድር አይደለም የፈለቀው፣ ከላይ የተሰጠ ነው። እዚህ መካከላችን ሲሰራ የነበረው ጸጋ ከጥልቅ አይደለም ከላይ የመጣ ነው። እኔ በቀኖች ፊት ላይ መልካም ስጦታ ትቀበላለህ። መልካም ስጦታ ከእጁ ትቀበላለህ። መልካም ስጦታ ከእጁ ትቀበላለህ። አቀርባለሁ እንዳለ ያቀርብና ያስደንቃል። ረጅም እድሜ ከሱ ነው። ከየት ነው? ከሱ። ጤነኝነት ከየት ነው? ጤና ከየት ነው? ከሱ ነው። ከየትም አይደለም። እኔ ለእናንተ ዛሬ አውጃለሁ ጤንነትና ረጅም እድሜ ስጦታ ሆኖ በህይወት ላይ ሲሰራ ይታያል። ያለ መድከም፣ ያለ ማርጀት፣ ያለ መሸብሸብ እኩዮች እያለቁ እየሄዱ እየጠፉ አንተ ግን ከስጦታው የተነሳ እየለመለምክ እያበራህ እየተደሰትክ በዚህ ምድር ላይ ረጅም እድሜ በክብር ትኖራለህ። ወንጌሉን ትሰራለህ። በትውልድ መካከል ታገለግለዋለህ።
ረሽምን እድሜ አጠግበው አለው እንዳለ የልጅ ልጅ ልጆች በጅ ተወልተው በስጦታው ትከረማለ። ገዳዩ ቤትህን ያለፈ፣ ሞት ቤትህን ያለፈ፣ አጥፊው ቤትህን ያለፈ፣ ካንድ ትውልድ ወደ ሌላ ትውልድ፣ ካንድ መሪ ወደ ሌላ መሪ፣ ካንድ ስርዓት ወደ ሌላ ስርዓት፣ ስሙን እየጠራ በረከቱን እያወጅክ እያመለከው አንተ ትቀጥላለ። የምልህ ከምድር አይደለም ከላይ ከሰማይ ይወርዳሉ ነው የተባለው። እኔ አሁን ባፌ ቃል ወደ አንተ አወርዳለሁ፣ ወደ ኑሮ አወርዳለሁ። በፍጹም በትውልድ መካከል የበረከት እጁ በላይህ ስላለች መሪ እንጂ ጅራት አትሆን፣ የላይ እንጂ የታች አትሆን፣ አበዳሪ እንጂ ተበዳሪ አትሆን፣ ሰጪ እንጂ ለማኝ አትሆን። አንተ በባዕድ ምድር የነገረውን አደረገለት ለዮሴፍ። እኔ ዛሬ ነግራለሁ፣ ነገሩ እንኳን ባንተ ተቃራኒ በሆነበት ስፍራና ስርዓት ውስጥ ስለ ትንቢቱ ቃል አብሮህ ይቆማል። ርስትን ይሰጣል፣ ወንበርን ይሰጣል፣ ሹመትን ይሰጣል። ማን ነው ወንድሜ ተዋክቶ አባቴ ባርኮኝ ከሌ እንዳትል፣ ከዘመዶች አርቆ በማያቁ መካከል ስፍራን ያሰጣሃል፣ ወንበርን ያሰጣሃል፣ ሹመትን ያሰጣሃል። ብሔሬ ታግለው ነው ዮሴፍ እንዳይል ብሔሬ የለውም፣ ዘመዶቼ ከኔ ጋር ቆሙ እንዳይል ዘመድ የለውም፣ ለእኔ ሰዎች ቤተሰቦቼን አስነሳ እንዳይል ከቤተሰቡ ሩቅ ነው፣ ባዕድ ምድር ላይ ነው። ግን ከመግዛትና ከከፍታ አልተመለሰም። ያው ጌታ ላንተም በዚህ ትውልድ መካከል ይሄን ያደርጋል። እናቴ እንዳይ ያባቴ ያዕቆብ በረከት እንዳትል ሁሉ ነገር ሰማዩን ያሳይ ዘንድ አምላኬ እግዚአብሔር በትውልድ መካከል ከታች ከትቢያው ያነሳሃል፣ ከተዋረደ ሰፈር ያነሳሃል፣ ያንተ ካልሆነ ስፍራ ያነሳሃል፣ ወደ አየል ያስገባሃል፣ ለብዙዎች በረከት ያደርግሃል፣ ለብዙዎች ረፍት ያደርግሃል፣ ለብዙዎች መጽናኛ ያደርግሃል። ገንዘቤም ነው እንዳትል፣ ጥበቤም ነው እንዳትል፣ እውቀቴ ነው እንዳትል፣ ትምህርቴ ነው እንዳትል አድርጎ በገንዘብ የማይደረስበትን በእውቀት የማይደረስበትን የተሻለውን ስፍራ ይሰጥሃል። መጽሐፍ የልዑል ቀኝ ምን ትልሃለች? ትረዳሃለች ይላል። ከዚች ምሽት ጀምሮ ወደ ቀኝ ወደ ግራም በዞርክ ቁጥር የሚረዳ ሰማያዊ እጅ ታያለህ። ጎፎራ ወደፊት የሚገፋ እጅ ታያለህ። እርግማኑ ከእርሱ የሰው ቃል ወደ ኋላ ከትውልድ ከቤተሰብ በኑሮ ወደ ኋላ በአስተሳሰብ ወደ ኋላ በሕይወት ስርዓት ወደ ኋላ ሊጎተት ነው የሚሰራው። ከዚህ ምሽት በኋላ አንድ እጅ በሕይወት ላይ ይታወቃል፣ አንተን ወደፊት የሚገፋ ሁሌ ወደ አዲስ ምዕራፍ የሚገፋ ወደ በረከት የሚገፋ እጅ፣ ረድኤት የሆነ እጅ በላይ ላይ ይታወቃል። የሚያቀርብ የሚያዘጋጅ የሚያስተካክል እጅ በቅርብ ሰው ሁሉ ባንተ ላይ ያያል። ያንተ ነገር ወደ ኋላ አይሆንም፣ ወደፊት ነው።
ወደ ፊት ነው። ወደ ብዙ በረከት፣ ከኃይል ወደ ሌላ ኃይል፣ ከክብር ወደ ሌላ ክብር። መዘርጋት ይሆንልሃል፣ መወንጨፍ ይሆንልሃል፣ መሄድ ይሆንልሃል። እንዲህ ይላል የመጽሐፍ ቃል፣ ሞት ይዞ ያስቀረው ዘንድ አልቻለም። አንድ ደፋር ሰው የሚያምን እኔን በለኝ እስኪ፣ ምንም ነገር በለኝ፣ ከታየልኝ ነገር ሊያስቀረኝ አይችልም በል እስኪ። እኔ አሁን ደግሜ እልሃለሁ፣ ወደ ምድሪቱ ታችኛው ክፍል ወደ ሲኦል በወረደ ጊዜ ሞት እዛው ሊይዘው ሞከረ። ሞት ግን ይዞ ሊያስቀረው እስኪ ያ ጌታ በልብ ያለ በሉ ባካችሁ፣ ምንም ነገር በሉ ባካችሁ ሊያስቆመኝ አይችልም። ሞት ቅዱሳን ሙተዋል፣ አባቶች ሙተዋል፣ ይዞ ነው ያስቀራቸው። ይዞ ታላላቅ ሙተዋል፣ ነገስታት ሙተዋል፣ ነቢያት ሙተዋል፣ አባቶች ሙተዋል፣ ያዛቸው። ኢየሱስን ግን ይዞ ሊያስቀረው ምን አላለም። ታዲያ አንተ ውስጥ ያለው ማን ነው? ምንም ነገር ሊይዘው ምን ያላለ ጌታ፣ ያልቻለው ጌታ፣ በላይ ያለ ሊይዞ ሊያስቀረው ያልቻለ ጌታ፣ በጥልቅ ያለ ኃይል ይዞ ሊያስቀረው ያልቻለ ጌታ ከአንተ ጋር ነው። እመነኝ፣ ምንም ነገር ይዞ ሊቋቋም በሕይወት ዘመን አይችልም። ኢየሱስ እንዲህ አለ፣ እኔ እስከ ምድር ፍጻሜ ድረስ ከእናንተ ጋር እሆናለሁ፣ ከእናንተ ጋር እሆናለሁ፣ ከእናንተ ጋር እሆናለሁ። ምን አይነት ጌታ! ሞት ይዞ ሊያስቀረው ያልቻለ ጌታ፣ ሲኦል ይዞ ሊያስቀረው ያልቻለ ጌታ ለዘላለም ካንተና ከቤት ጋር ነው፣ ከመንገድ ጋር ነው፣ ከሕይወት ጋር ነው። ገና ክብር ታያለህ። ገና እጁን በምሪቱ ታያለህ። ገና ሲያበዛ ታያለህ። ገና ትረፍርፎ ታያለህ። ትገረማለህ፣ ትደነቃለህ። ገና ክብር ያሳያል። ክብር ያሳያል። ገና በጌታዬ በኢየሱስ ስም ዛሬ እግዚአብሔር ከሰማይ ካወራው ከመበሰመ በመሰዊያው ካወጀው ድምፅ ውጭ ሌላ ነገር ዘመንህን አያገኝም። ዘመንህ ዛሬ በመጣ ድምፅ ተይዟል። በኢየሱስ ክርስቶስ ስም ሆነ፣ አሜን፣ ሃሌሉያ።